የመርካቶ እንባ ስለ መርካቶ ዘግናኝ ቃጠሎ የተሰሙ ሚስጥሮች መርካቶ እንዳልነበር ሆና ተቃጠለች ሳይሆን ወደመች ማለት ይቻላል የመርካቶን ዘግናኝ ውድመት በቃላት ለመግለጽ ይከብዳል ነገሩ ምን ይሆን እንዴት ሰፊ የገበያ ማዕከል ረጅም ሰዓት ሲቀጣጠል ቶሎ ማጥፋት አልተቻለም ይያስባለ ከባድ ጥያቄ እንዲነሳበትም ሆኗል አዲስ አበባ ልጆች በመርካቶ ውድመት ውስጣቸው በሐዘን ተሰብሯል የመርካቶ ሰፈር ልጆች ደግሞ እንባቸው እየፈሰሰ ሰፈራችን በእሳት ወደመች ይያሉ ነው መርካቶ ከመውደሟ በፊት መብራት አልነበረም በሰፈሩ ይህ የአይን ማኞች አስተያየት ነው ሰኞለት ምሽት አንድ ሰዓት ላይ የነደደችው መርካቶ የእሳት ቃጠሎ እንደተከሰተ ከከንቲባ ቢሮ መግለጫ ተሰጥቶ ነበር በመግለጫው ወደ መርካቶ የሚያስኬደው መንገድ ተዘጋግቷል ቶሎ ለመድረስ አዳጋች ሆኗል የሚል ነበር መንገድ ክፍት አድርጉልን አይነት መግለጫም ይመስላል የእሳትና ድንገተኛ አደጋ ኮሚሽን ቢሮ መርካቶ አፍንጫ ስር ነበር ሆኖም ግን ቶሎ መድረስ አልቻለም መንገዱ አስቸጋሪ ስለሆነ ቶሎ መድረስ አልቻልኩም የኮሚሽኑ ምላሽ ነበር ሳቱን ለማጥፋት ሄሊኮፕተር እንጠቀማለንም ብለው ነበር ከንቲባዋ ሄሊኮፕተር ግን በመርካቶ ሰማይ ላይ ሳትታይ ቀረች በኋላ ላይ የተሰማው መረጃ ኢትዮጵያ የእሳት አደጋ ሲፈጠር የሚያጠፋ ሄሊኮፕተር አልገዛችም የላትምም ተባለ መርካቶ ስትነድ መላው የኢትዮጵያ ከባድ ኢኮኖሚ ቀውስ ውስጥ እንደሚገባ እርግጥ ነው ለሰው ማዘን ለሰው ማሰብ በደረሰው ጥፋት መጸጸት የመሳሰሉት ሰባዊ ሳቢዎች በውስጣቸው የሌላቸው ጨካኝ ሰዎች መርካቶ ወድማ ሲስቁም ሲሳለቁም ተመልክተናል ይህን ስንመለከት የወደፊቷ ኢትዮጵያ ጣፋንታ እጅግ አደገኛ እንደሆነ ትልቅ ማሳያ ነው የመርካቶ ነጋዴዎች ለፍተው ጥረው ግረው ላባቸውን አንጠፍጥፈው ነው መርካቶን መርካቶ ያሰኛት ሆኖም ግን ምንም ሳይሰራ ለምን አደጉ ለምን በለጸጉ የሚል እኩይ አስተሳሰብ ያላቸው ግለሰቦች በመርካቶ መንደድ መውደም ደስታቸውን ሲገልጹ ተመለከተን ከአመታት በፊት መርካቶን በእጃችን ውስጥ እናስገባለን ማስገባትም አለብን ይያሉ የሚዘቱ አክቲቪስቶች ነበሩ ለምን መርካቶን መረጧት ሲባል ደግሞ በመርካቶ ውስጥ የኢኮኖሚ የበላይነትን መያዝ አለብን የሚል እኩይ ፖለቲካዊ አላማን አንግበዋል የሚል መልስ ነበረው እነዚህ መርካቶ ላይ የሚዘቱ አክቲቪስቶች አንዱን ገፍቶ ሌላውን መትከል ከባድ መዘዝ እንደሚያመጣ አልተረዱም ቢረዱ ተያይዘን እንጥፋ ብለው ያሰቡም ይመስላል የመርካቶን ውድመት ምሽት ላይ የመንግስት ሚዲያዎች አልዘገቡትም ነበር የመንግስት ልሳን የሆኑ ሚዲያዎች ከቤተ መንግስት የራት ግብዣ ያያሉ ስለ ጠቅላይ ሚኒስትሩ የእግር ኳስ ጨዋታ እየዘገቡ ነበር ጠቅላይ ሚኒስትር አብይ አህመድ ከነ ጄጄ ኦካቻ ጋር ተጫወቱ የኢትዮጵያ የአፍሪካን ዋንጫ ለማዘጋጀት ጥያቄ ያቀረበች በሚል ወሬዎች ተጠምደው ነበር መርካቶ ከወደመች በኋላ ደግሞ ካሜራቸውን ደግነው ወደ መርካቶ ሸማ ተራቀኑ ፋናና እነ ቢቢሲ ከተማዋ በእሳት ወድማ በቡልደዘር እየታስረሰች እንደሆነች አሳዩን መርካቶን የሚያክል ትልቅ የገበያ ማዕከል እየነደደ እነሱ ግን ዝምታን መርጠው ነበር ስትወድም ግን ውድመቷን አሳዩን የሚያስገርመው ነገር የመርካቶ የእሳት ቃጠሎ ስከጧቱ 2 ሰዓት ድረስ ሊበርዳ ለመቻሉ ነው ነጋዴዎችም ዋካቹ እንዲጠፋ አድርጉልን ይያሉ ሲማጸኑም ነበር የመርካቶ ውድመት በታሪክ ግዙፉ የንግድ ማዕከል ውድመትም እየተባለ ይገኛል በቢሊዮን የሚቆጠር ሀብት ንብረት ወድሟል እስካሁን ድረስ መንግስት አምኖ የተቃጠለው ንብረት 450 ሱቆች ናቸው ብሏል ነገር ግን የመርካቶ ነጋዴዎች 450 ምን አላት ከዛ በላይ ሱቅ ነው የነደደው በቁጥር ለማስቀመጥ ያዳግታል ከጥፍም በላይ ነው ሲሉ ተናግረዋል ኢትዮጵያ ውስጥ በአሁኑ ሰዓት ነጋዴዎች ከፍተኛ ስቃይ ውስጥ ገብተዋል በኮሪደር ልማት ምክንያት ብዙ ነጋዴዎች ከስራቸው ተፈናቅለዋል በጦርነት ምክንያት ንግድ ቆሞባቸው የሚያለቅሱ ብዙዎች ናቸው የዶላር እጥረት ችግር ውስጥ ያስገባቸው ነጋዴዎችም በርካታ ናቸው የመንግስት ግብር ከፍ ብሎብናል ይያሉ የሚያለቅሱም ብዙ ናቸው ሰሞኑን በመርካቶ አካባቢዎች ሱቆች በገፍ እየታሸጉ ነበር ሱቃቸው የታሸገባቸው ነጋዴዎች ከ700,000 ብር በላይ እያንዳንዳቸው እየወጡ የሙስና ግብር ሊከፍሉ ነበርም ተብሏል አሁን ግን ሳይታሰብ ሀብት ንብረታቸው የእሳት ሲሳይ ሆነባቸው መሪር ሀዘን መሪርም ባማለት ይሄ ነው የኢትዮጵያ ነጋዴ በጎን ግብር በጎን ሙስና በጎን ደግሞ መንግስት ለዚህ ማውጣት አለብህ እየተባለ በብዙ አቅጣጫ እየተበዘበዘ ይገኛል የኢትዮጵያ ኢኮኖሚም ውድቀት ላይ ሆኗል በቅርቡ እንኳን ኢትዮጵያ ብዙ ሚሊየን ህዝብ በረሃብ ውስጥ ያለባት ሀገር ተብላም
بعلم قدامي قطر لاي تقمت قلتش بزو ده هزبي اللبات هاگر تبلا بتبابروت منغستا درجزوس قدامي درجا يتسطات ايتيوبيا يغنزب نوتوام زكتنيانا يمغزات اقمو ايتداغ كمنو تبلو درجام تسطوتال يهولو درجا يتشكمتش ايتيوبيا አሁን ደግሞ ትልቁ የገበያ ማዕከል በእሳት ነደደ መባሉ ምን ያህል ኢኮኖሚው ላይ ከባድ ውድቀት እንደሚያመጣ በቃላት ለመግለጽ ይከብዳል። መርካቶ የነደደሽ ሳለ የተደራጁ ከየት መጡ የማይባሉ ግለሰቦች በመኪና ዝርፊያ ሲፈጽሙ ነበር። ዝርፊያ ከመጽሙት ውስጥ 33ቱን እጅ ከፍንጅ ይዣለው ብሏል የአዲስ አበባ ፖሊስ በመግለጫው። ለወትሮ ብዙ ግርግርና የንግድ እንቅስቃሴ የሚበዛባት መርካቶ ሸማተራ አካባቢ ያለውትዋ ባዘን ተውጣለች። የመርካቶ መታወቂያ ጌጥና ድምቀት ከሆኑት ግዙፍ ተራዎች አንዱ ሸማተራ ትላንት ምሽት በእሳት ነዷል። በርካቶች እዚህም እዛም እጆቻቸውን በጭንቅላታቸው ላይ ጭነው ባዘንና በትካዜ ተቀምጠዋል። የብዙዎች መተዳደሪያ የሆኑ የጨርቃ ጨርቅ፣ የባልትና ውጤቶች፣ የቤት ቁሳቁስና የአልባሳት መሸጫ ሱቆቻቸው የተቃጠሉባቸው ሰዎች እንባቸው እየፈሰሰ ይታያል። በአካባቢው ከባድ የሐዘን ጥላ አጥልቷል። ካደጋው የተረፉ ንብረቶች በየጥጋጥቁ ታስረው ተከምረዋል። ባላራት ፎቅ ህንጻው መስታወቶቹ በእሳት ወድመው የውትሮ ውህቱን ተቀምቷል። ትላንት ማታ በደረሰው የእሳት አደጋ ምክንያት ንብረታቸው የተረፈላቸው ሰዎች በእሳቱ ንብረታቸው የተጎዳባቸውን ሰዎች እያጽናኑ ይታያሉ። እንኳን ተረፋችሁ ንብረትስ ይተካል ይላሉ ለመደጋገፍ ይሞክራሉ። ሰዎች እሳቱ ወደ ሌላ አቅጣጫ እንዳይዛመት በተቻላቸው ሁሉ ንብረታቸውን ወደ ሌላ ቦታ ለማወዛወር ደፋ ቀና ሲሉ ይታያሉ። የእሳቱ ግርግር ለሌባ እንዳያመች ውጪ ላይ የተዘረጋውን ንብረት እርስ በርስ እየተጠባበቁ ይታያሉ። በርካታ የእሳት አደጋ ሰራተኞች እሳቱን ሙሉ ለሙሉ ለማጥፋት ይጣደፋሉ። ተጨማሪ የውሃ አቅራቢ ቦቴዎች ውሃ በማመላለስ ተጠምደዋል። የጸጥታ አካላትም አካባቢውን በመጠበቅና ህብረተሰቡን በማረጋጋት ስራ ላይ ተሰማርተዋል። ትላንት ማምሻውን መርካቶ ሸማተራ ነባር የገበያ ማዕከልን ጻላ የደረሰው የእሳት አደጋ በርካታ ሱቆችን አውድሟል። የገበያ ማዕከሉ ሊቀመንበር እንደገለጹት ህንጻው ላይ ከሚገኙት 450 ሱቆች በአብዛኛው ጉዳት ደርሶባቸዋል። ፖሊስ ያደጋውን መንስኤ በንብረትና በሰው ላይ የደረሰውን ጉዳት እያጣራው ነው ብሏል። ቃጠሎው ወቅት ዘረፋ ሲያከናውኑ የነበሩ 33 ተጠርጣሪዎችን ይዘናል ያለው ደግሞ የአዲስ አበባ ፖሊስ ነው። በመርካቶ ሸማተራ አካባቢ የደረሰው የእሳት አደጋ መንስኤ እየመረመረ መሆኑን የአዲስ አበባ ፖሊስ አስታውቋል። ትላንት ጥቅምት 11 2017 ዓ.ም ተመረተ ምሽት በአዲስ አበባ ክፍለ ከተማ ሸማተራ ነባር የገበያ ማዕከልና በአካባቢው ባጋጠመው የእሳት አደጋ በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ አስታውቋል። የአደጋውን መንስኤ ለማጣራት የአዲስ አበባ ፖሊስ ከፌደራል ፖሊስ የፎረንሲክ ምርመራ ቡድን ጋር በመቀናጀት ምርመራ መጀመሩን አስታውቋል። አደጋውን ለመከላከልና በአደጋው ምክንያት ሌላ ወንጀል እንዳይፈጸም እንዲሁም የአደጋ ተከላካይ ሰራተኞች ተግባራቸውን በአግባቡ መወጣት እንዲችሉና ተጨማሪ ጉዳት እንዳያጋጥም የፌደራልና የአዲስ አበባ ፖሊስ የመከላከያ ሰራዊት የሪፐብሊካን ጋርድ ብሔራዊ መረጃ ደህንነት አገልግሎት የከተማ አስተዳደር አመራሮች የሰላምና የጸጥታ መዋቅር የኢትዮጵያ አየር መንገድና ሌሎች ተቋማትም ከፍተኛ ርብርብ በማድረግ አደጋው እንዳይባባስ ከፍተኛ ጥረት ተደርጓል። አደጋው እንደምቹ ሁኔታ በመጠቀም የስርቆት ወንጀል የፈጸሙ 33 ተጠርጣሪዎችን ይዞ ምርመራ ያጣራ መሆኑንና ከአደጋው ጋር በተያያዘ በሰባት ሰዎች ላይ ቀላል በሁለት ሰዎች ላይ ደግሞ ከባድ ጉዳት መድረሱን ፖሊስ አስታውቋል። አደጋውን ለመከላከል የጸጥታና ሌሎች ተቋማት ያካባቢው ህብረተሰብ ላደረገው ድጋፍና ተባባሪነት ፖሊስ ምስጋናውን አቀርቧል። ብዙ ጊዜ የኢትዮጵያ ውስጥ ፖሊስ መግለጫ ሲሰጥ የደረሰንበትን የወንጀል ምርመራ እናሳውቃለን ይላል። ሆኖም ግን እስካሁን ድረስ ብዙ ውድመት ሲከሰት ግለሰቦች በድንገት ሲሞቱ የመሳሰሉት ጥብቅ ወንጀሎች ምርመራ የሚሹ ተግባራት በይፋ ያሳውቁንም ተብለውም ይወቀሳሉ። ሀብት ንብረት ላጡ ኢትዮጵያውያን የመርካቶ ነጋዴዎች መጽናናትን እንመኛለን። ፈጣሪ መጽናናትን ይስጣቸው። ቸርን ሰንብት።